ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬት ማስ ኒው ካሪኩለም ዩኒት 2 በክፍል 8 ዳግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ሴክሽን 2.5 ግራፍስ ኦፍ ፖሊኖሚያል ፈንክሽን ይሆናል። ስለዚህ ከዚህ ቀደም ለማየት እንደሞከርነው ፖሊኖሚያል ፈንክሽንስ ካን ቢ ሊኒየር ያም ሊኒየር ፖሊኖሚያል ፈንክሽንስ እዚህ ጋር እንደምናያቸው የኤክስ ዲግሪ 1 ሲሆን እንደገና የኤክስ ዲግሪ ደግሞ 2 በሚሆንበት ሰዓት ኳድራቲክ ፖሊኖሚያልስ አጌን የኤክስ ዲግሪ ደግሞ 3 በሚሆንበት ሰዓት ኪዩቢክ ፖሊኖሚያልስ። ስለዚህ የነዚህን ግራፍ ይሆናል ማለት ነው አሁን ላይ የምንመለከተው። ስለዚህ የነዚህን ግራፍ እያንዳንዱን አንድ በአንድ ከነ ፕሮፐርቲያቸው እንዲሁም ደግሞ ከነ ምሳሌዎቻቸው አብረን የምንመለከት ይሆናል። አንደኛ ላይ the graph of polynomial function is a smooth curve and has no sharp corners። የፖሊኖሚያል ፈንክሽን ግራፍ ከርቭ ስሙዝ ነው። እዚህ ጋር እንደምንመለከተው ምንም አይነት የሚጎለው ፓርት አይኖርም። እንዲሁም ደግሞ ላዩ ላይ ምንም አይነት ሻርፕ ኮርነር ሊኖረው አይገባ ማለት ነው። ሁለት functions whose graphs are not continuous። ስለዚህ እዚህ ጋር እንደምትመለከቱት ይሄ ፖሊኖሚያል ፈንክሽን ስሙዝ ከርቭ ነው ያለው እንደገና ደግሞ ኮንቲኒየስ ነው። this can be a polynomial function። ከዚህ ቀደም ያየናቸው እዚህ ጋር ማለት ነው። እነዚህ ሶስቱ እዚህ ጋር እንደምታዩቸው ስሙዝ ናቸው እንደገና ደግሞ ኮንቲኒየስ ናቸው። ስለዚህ ሶስቱም በፖሊኖሚያል ግራፍ ስር መጠቃለል የሚችል ይሆናል ማለት ነው። ኦኬ በሁለተኛነት ላይ ደግሞ የተቀመጠው ፖይንት ምንድነው? functions whose graphs are not continuous ግራፋቸው ኮንቲኒየስ ያልሆኑ ከሆነ ወይም ደግሞ በግራፋቸው ላይ ሆል ወይም ደግሞ ጃምፕ የሚያደርግ ከሆነ and have sharp corners አሊያም ደግሞ ሻርፕ ኮርነር ካላቸው እንደዚህ አይነት ግራፎች they are not polynomial functions። ከዚህ ቀደም እንዳየነው እዚህ ጋር ያለው ፓርት ላይ ስሙዝ ከርቭ ነው። ምንም አይነት ሻርፕ ኮርነር የለውም እንደገና ደግሞ ምንም አይነት ኮንቲኒቲ የሚገድበው ነገር የለም። ስለዚህ እንዲህ ከሆነ ፖሊኖሚያል ፈንክሽን ማለት እንችላለን። ነገር ግን ደግሞ እዚህ ጋር እንደሚለን ከሆነ if the polynomial graph have a sharp corner እዚህ ጋር እንደምትመለከቱት ለምሳሌ ይህ ግራፍ እዚህ ጋር እንደምታዩት f of x እኩል ይሆናል absolute value of x ነው። ስለዚህ የአብሶሉት ቫልዩ ፈንክሽን ነው። this is not a polynomial function ለምን? because it have a sharp corner እዚህ ጋር እንደምታዩት ስሙዝ የሆነ ከርቭ አይደለም ያለው because it has a sharp corner at the point 0,0 or at the origin እዚህ ጋር እንደምታዩት ሻርፕ ኮርነር ያለው ማለት ነው። እንደገና ደግሞ ለምሳሌ እዚህ ጋር እንደምትመለከቱት ሆል አለው አጌን እዚህ ጋር ደግሞ ጃምፕ ያደርጋል። ስለዚህ ኮንቲኒየስ አይደለም ማለት ነው እዚህ ጋር እንደምትመለከቱት therefore this is not a polynomial because it is not a continuous function again it has a hole and a jump እዚህ ጋር እንደምታዩት ሁለቱ ነገሮች ስላሉት ኮንቲኒየስ ያደርገው። ፖሊኖሚያል ፈንክሽኖች ደግሞ በባህሪያቸው ኮንቲኒየስ ፈንክሽን መሆን አለባቸው ማለት ነው። ስለዚህ እንደዚህና በመሳሰሉት ፕሮፐርቲዎች አንድ ፈንክሽን ፖሊኖሚያል ነው ወይም ደግሞ አንድ ግራፍ ፖሊኖሚያል ፈንክሽን አይደለም የሚለውን በማየት ብቻ መለየት የምንችል ይሆናል ማለት ነው። እዚህ ጋር እንደምትመለከቱት ካርቴዥያን ኮኦርዲኔት ይሄ ያለን ብንል እንደገና ደግሞ ላይ ደግሞ ይሄን የመሰለ ስሙዝ የሆነ ከርቭ አለን which is a polynomial function። ከዚህ ስሙዝ ከሆነ ከርቭ ላይ ብዙ አይነት ተርኖችን ያደርጋል። በዚህም እያንዳንዱ ከርቭ ላይን ላይ የራሱ የሆነ ስያሜ ይኖረዋል ማለት ነው። ለምሳሌ እዚህኛው ፖይንት ላይ እና እዚህኛው ፖይንት ላይ እንደምታዩት ከላይ ወርታችን ነው እየወረደ ያለው እንደገና እዚህ ጋርም ከላይ ወርታችን ነው እየወረደ ያለው። ስለዚህ እንደዚህ በሚሆንበት ጊዜ we can say this is decreasing ከዚህ ወደዚህ ፎል እያደረገ ነው ወይም ደግሞ ዲክሪዝ እያደረገ ነው ማለት ነው ፈንክሽናችን። again ከዚህ ደግሞ እንደገና ወደ ላይ it is increasing ወይም ደግሞ ወደ ላይ እየጨመረ ያለ ላይን ነው የምንመለከተው ማለት ነው። በዲክሪዚንግ እና በኢንክሪዚንግ መካከል እዚህ ጋር እንደምትመለከቱት ተርን አለው ወይም ደግሞ ከዚህ ቀደም በኳድራቲክ ፈንክሽን ስር ቨርቴክስ ያልነው ፖይንት ማለት ነው መቀመጫው። ነገር ግን እዚህ ጋር ከአንድ በላይ ስለሆነ ቨርቴክስ የሚለውን ስያሜ ወደ ተርኒንግ ፖይንት የምንቀይረው ይሆናል ማለት ነው። ስለዚህ ይህ ተርኒንግ ፖይንት ሀፕን የሚያደርገው ግራፉ ከዲክሪዚንግ ወደ ኢንክሪዚንግ ወይም ደግሞ ከኢንክሪዚንግ ወደ ዲክሪዚንግ በሚቀየርበት ጊዜ ነው ማለት ነው። ስለዚህ እነዚህን ፖይንቶች አንድ እዚህ ጋር ሁለት እዚህ ጋር ሶስት እዚህ ጋር ያሉትን ፖይንቶች እንደ አጠቃላይ we call them turning points እነዚህን turning point ብለን የምንጠራቸው ይሆናል ማለት ነው። ሌላው ደግሞ ምንድነው አንድ ፖሊኖሚያል ፈንክሽን ከሚይዘው ዲግሪ አንፃር ምን ያህል turning point እንዳለው ማወቅ ይቻላል። ይህም a polynomial of degree n will have at most n-1 turning points። ስለዚህ n የሚባል ዲግሪ ያለው አንድ ፖሊኖሚያል ፈንክሽን n-1 በአንድ የሚያንስ ተርኒንግ ፖይንት ይኖረዋል ማለት ነው። በዚህ ምሳሌ መሰረት ለምሳሌ እዚህ ጋር 1 2 3 አለን። ስለዚህ የዚህ ዲግሪ 4 ነው ማለት እንችላለን ማለት ነው። the maximum number of turning points is always 1 less than the degree of the function
ሁሌም ቢሆን ከፈንክሽኑ ዲግሪ በአንድ ቁጥር ያነሱ ነው የሚሆኑት ማለት ነው። ለዛም ነው እዚህ ጋር n-1 ተርኒንግ ፖይንት የሚኖረን ፎር n ዲግሪ። ኦኬ ይህንን ካልን አሁን ደግሞ ስለ ተርኒንግ ፖይንት ኢንዲቴል እንመልከት። ሶ ተርኒንግ ፖይንት ከተረጓሚው ስንመለከት it is a point of the graph where graph changes from increasing to decreasing ወይም ደግሞ from rising to falling ቅድም እንዳለው ማለት ነው። አሊያም ደግሞ የዚህ ተገላቢጦሽ from decreasing to increasing or from falling to rising። ለምሳሌ እዚህ ላይ አንድ ቀለል ያለች ምሳሌ ብንመለከት f of x እኩል ይሆናል 4x the power of 4 plus x cubed minus 8x squared minus 18x minus 4 የሚባል ፖሊኖሚያል ፈንክሽን ቢኖረን እዚህ ጋር እንደምትመለከቱት የኤክስ ዲግሪ 4 ነው። ስለዚህ ምን ያህል ተርኒንግ ፖይንት ይኖራል ብላችሁ ታስባላችሁ? በጣም አሪፍ። ስለዚህ በቅድሚያ ይህንን ለመስራት ምን እናደርጋለን? አይደንቲፋይ the leading term of the polynomial function። የዚህ ፖሊኖሚያል ፈንክሽን ሊዲንግ ተርሙን ማወቅ ይጠበቅብናል። ከዚህ ቀደም ደግሞ ሊዲንግ ተርም ማለት ካለው ከፖሊኖሚያል ፈንክሽን ላይ ትልቁን ዲግሪ የሚይዘው the whole term ማለት ነው፣ ቫሪያብሉም ሲደመር ቁጥሩም። በመቀጠል አይደንቲፋይ the degree of the polynomial function። ይህንን በዲሴንዲንግ ኦርደር ወይ ደግሞ ከትልቁ the highest degree ወደ ትንሹ ከጻፈን በኋላ the leading term አውቀናል፣ ይሄ ነው። ሶ የዚህን ደግሞ ዲግሪ የምንመለከት ይሆናል። ስለዚህ እዚህ ጋር እንደምትመለከቱት የዚህ ዲግሪ 4 ነው፣ x the power of 4። therefore this polynomial function is a degree of 4. the maximum number of turning point will be 4 minus 1 ያም 3 ይመጣል ማለት ነው። ስለዚህ እንደምታዩት 4 ከሆነ ዲግሪያችን በአንድ ያነሰ የምናገኘው። እዚህ ጋር ለምሳሌ x the power of 5 ቢለን ደግሞ የምናገኘው ተርኒንግ ፖይንትስ 4 ይሆን ነበር ማለት ነው፣ ከዚህ በአንድ ያነሰ። በጣም ጥሩ። ስለዚህ ቀጣይ ደግሞ የምንመለከተው ፕሮፐርቲ ኢቭን ኤንድ ኦድ ይሆናል። ሶ ፎር ኢቭን ፖሊኖሚያል ፈንክሽንስ where both go on the same direction together። ይሄ ምን እያለን ነው? ሁለቱም ግራፎች አንድ አይነት አቅጣጫን ተከትለው የሚሄዱ ይሆናል ማለት ነው። ይሄ ምንድነው እያለን ያለው? የፖሊኖሚያል ፈንክሽናችን ሁለቱም ፖይንቲንጎቹ ወደ አንድ አይነት አቅጣጫ የሚሄዱ ይሆናል ማለት ነው፣ ዲግሪያችን ኢቭን ከሆነ። ሶ እዚህ ላይ ሁለት አይነት ኬዞች እንመለከታለን። ኬዝ 1 ላይ where the leading coefficient is positive፣ ለምሳሌ ዲግሪው ኢቭን ነው፣ ነገር ግን ደግሞ the leading coefficientአችን ፖዚቲቭ ከሆነ፣ ይህም ማለት ለምሳሌ እዚህ ጋር እንደምንመለከተው እነዚህ ሁለቱ ተርሞች ላይ f of x እኩል ይሆናል 1 plus x the power of 4 ነው። ስለዚህ this is the leading term። ከዚህ ጋር ደግሞ the leading coefficientአችን የx the power of 4 አንድ ነው። ሶ እዚህ ጋር እንደምትመለከቱት 4 ደግሞ ኢቭን ነምበር ነው። ስለዚህ ኢቭን ከሆነ ወይ ወደ ላይ ነው ወይም ደግሞ ወደ ታች ነው። ነገር ግን ሁለቱም ፖይንት የሚያደርጉት on the same direction ነው ማለት ነው። therefore እዚህ ጋር እንደምትመለከቱት የዚህኛው ደግሞ 1 ነው which is positive። ስለዚህ ፖዚቲቭ ከሆነ upward direction የሚሄድ ይሆናል። ይህንን እንዲያርጋችሁ ያዙት ቀለል ለማድረግ። ለምሳሌ የቀኙን ሳይድ እዚህ ጋር እንውሰድ። ሶ የቀኙ ሳይድ እዚህ ጋር እንደምትመለከቱት የx the power of 4 ኮኤፊሺየንት ደግሞ 1 ነው። ስለዚህ በቀኝ በኩል ያለው ፓርቱ ወደ ላይ የምናሰምር ይሆናል ማለት ነው። ስለዚህ የግራውም ደግሞ ይህንን መከተል አለበት፣ ምክንያት ኢቭን ስለሆነ። ኢቭን ከሆነ ሁለቱም ወደ አንድ አይነት አቅጣጫ ነው የሚሄዱት ማለት ነው። ለምሳሌ እዚህ ጋር ደግሞ ስትመጡ ሉክ ይህንን ብትሰሩት መጨረሻ ላይ x the power of 4 ነው የምታገኙት። ሶ እዚህ ጋር ያለን ተርኒንግ ፖይንቱ ከ4 ያነሰ ነው፣ 1 2 3። ስለዚህ አሁንም እዚህ ጋር እንደምትመለከቱት እነዚህ ሁለቱ ወደ አንድ አይነት አቅጣጫ ነው ወደ ላይ ሄዱት። የሚሆንበት ምክንያት ምንድነው? 1 የኤክስ ስኩዌር ኮኤፊሺየንት ፖዚቲቭ ነው ማለት ነው። 2 ኢቭን ነምበር ናቸው። ስለዚህ ኢቭን ነምበር ከሆነ ሁለቱም on the same direction የሚሄዱ ይሆናል ማለት ነው። so the values of f of x become large positive እየሆኑ ይመጣሉ and the graphs go upward both far to the right and far to the left as the value of x become large in absolute value። የኤክስ ቫልዩ እዚህ ጋር እንደምትመለከቱት በአብሶሉት ቫልዩ ውስጥ ይገባና የሱ ሪዛልት እየጨመረ ስለሚመጣ ሁለቱም ወር ላይ ኢንክሪዝ ያደርጋሉ ማለት ነው። ምክንያት የነዚህ ሊዲንግ ኮኤፊሺየንት ሁለቱም ፖዚቲቭ ቫልዩ ስለሚኖራቸው ማለት ነው። በጣም አሪፍ። ወደ ኬስ 2 ደግሞ ስንሄድ ኬስ 2 ኔጌቲቭ ሊዲንግ ኮኤፊሺየንት ካለው ኢቭን ሆኖ ነገር ግን ኔጌቲቭ ሊዲንግ ኮኤፊሺየንት ካለው፣ ለምሳሌ እዚህ ጋር እንደምትመለከቱት አሁንም የቀኙ የምትመለከቱ ወደታች ነው ቢኮዝ ኔጌቲቭ ስለሆነ፣ የቀኙ ወደታች ከሆነ ደግሞ አሁንም የግራው የሚከተለው ይሆናል ማለት ነው። ምክንያቱም ኢቭን ስለሆነ ዲግሪው ኢቭን ከሆነ ሁለቱም on the same side መሆን ስላለባቸው። እዚህ ጋር ደግሞ አሁን ብትመጡ ይሄኛው ወደታች ነው፣ ስለዚህ ይሄኛውም የሚከተል ይሆናል ማለት ነው። እንደገና እዚህ ጋር የኤክስ ዲግሪ 4 ነው፣ ስለዚህ 3 ተርኒንግ ፖይንት አለን። እዚህ ጋር
የኤክስ ዲግሪ 4 ነው 3 ተርኒንግ ፖይንት አለ ማለት ነው። ወደፊት በደንብ ኢን ዲቴል የምትማሩት ይሆናል በቀጣይ ክፍል ላይ። ከግራፊንግ መንገድ ውጪም ሌላ መንገድ አለ እንዴት አንድ ፖሊኖሚያል ፈንክሽን ኢቭን ነው ወይም ደግሞ ኦድ የሚሉን ለመለየት ማለት ነው። ስለዚህ the value of f of x become large negative and the graphs go downward the leading coefficient ኔጌቲቭ የሚሆን ከሆነ ግራፉ ወደ ታች ዳውንዋርድ ይሄዳል ማለት ነው። both far to the right and far to the left as the value x become large in absolute value አሁንም ይህ የሚሆነው የኤክስ ቁጥሮች በአብሶሉት ቫልዩ ውስጥ በሚገቡ ጊዜ ነው ማለት ነው። ስለዚህ በዋነኝነት ከዚህ ላይ የምንወስደው ፖይንት ምንድነው? አንድ የኛ የፖሊኖሚያል ፈንክሽናችን ኢቭን ከሆነ ሁለቱም ወደ አንድ አቅጣጫ የሚሄድ ይሆናል። እንዲሁም ደግሞ ኔጌቲቭ ሊዲንግ ኮኤፊሺየንት ካለን ወደ ታች የሚሆን ይሆናል። አጌን ለዚህኛውም እንደዛው ማለት ነው። ሁለቱም ኦን ዘ ሴም ሳይድ ፖይንት የሚያደርግ ይሆናል። አጌን ፖዚቲቭ ሊዲንግ ኮኤፊሺየንት ካለን ደግሞ ሁለቱም ወደ ላይ የሚሄድ ይሆናል ማለት ነው። በጣም አሪፍ። ኦኬ ወደ ቀጣዩ ደግሞ ሴክሽን ስንሄድ ኦድ ዲግሪ ያላቸው ፖሊኖሚያል ፈንክሽንስ ሶ እዚህ ላይም ቦዝ ጎ ኦን ዘ ኦፖዚት ዳይሬክሽን አሁን ደግሞ እንደቀደሙ አይደሉም። አሁን ሁለቱም በተለያየ አቅጣጫ የሚሄዱ ይሆናሉ ማለት ነው። ስለዚህ እዚህ ላይም ሁለት ኬዞችን የምንመለከት ይሆናል። ኬዝ 1 ፖዚቲቭ ሊዲንግ ኮኤፊሺየንት ሲኖሩ ሊዲንግ ኮኤፊሺየንታችን ፖዚቲቭ የሚሆንበት ጊዜ ስለዚህ የምናገኘው ግራፍ እንደዚህ ይሆናል ማለት ነው። ሶ አሁንም እዚህ ጋር እንደምትመለከቱት የቀኝ ሳይዱን ስትመለከቱ አፕዋርድ ነው። ለምን? ምክንያቱም የዚህ ኮኤፊሺየንት ፖዚቲቭ በመሆኑ የግራው ደግሞ ወርታች ይሆናል ማለት ነው። ስለዚህ ሁለቱ ኦፖዚት ዳይሬክሽን የሚከተሉ ይሆናሉ። እዚህ ጋር እንደምትመለከቱት x the power of 3 ነው። 3 ደግሞ it is an odd number odd polynomial function የተባለው ከዲግሪ በመነሳት ስለሆነ both go on the opposite direction together ይሄው እዚህ ጋር እንደምናየው again the right branch goes up ሶ እዚህ ጋር ይሄኛው ፕላስ ከሆነ የምንመለከተው የቀኙን ነው። ሶ የቀኙ ደግሞ ወር ላይ ከሆነ የግራው ደግሞ ኦፖዚት መሆን ስላለበት ወርታች ይወርዳል ማለት ነው። ሶ the right branch goes up and left branch goes down ስለዚህ ይሄኛው ወር ላይ ይሄኛው ደግሞ ወርታች ይወርዳል ማለት ነው። እሺ ወደ ኬስ 2 ደግሞ ስንሄድ ኬስ 2 ላይ where we have negative leading coefficient ሶ አሁንም የቀኙን የምንመለከተው ኔጌቲቭ ካለን የቀኙ ወርታች ይወርዳል ማለት ነው። ስለዚህ የቀኙ ደግሞ ወርታች ከወረደ የግራው ደግሞ ግዴታ ወር ላይ መውጣት አለበት። ስለዚህ ግን የምትመለከቱት ኔጌቲቭ የሆነ ሊዲንግ ኮኤፊሺየንት ነው ያለን again x cubed so or no ማለት ነው። ስለዚህ ጋር እንደምትመለከቱት አንድ ኢቭን አንድ ኦድ በ3 በ4 እያየን ያለ ነው። ስለዚህ ለዚህ ደግሞ both go on the opposite direction together ምክንያት ሁለቱም እዚህ ጋር ዲግሪያችን ኦር ስለሆነ ኦፖዚት ነው የሚሄዱት። again the left branch goes up and the right branch goes down ስለዚህ በቀላሉ ይሄን ለመለየት እናንተ የቀኙ ብቻ ተመልከቱ። የቀኙ ወርታች ከሆነ ማይነስ ሊዲንግ ኮኤፊሺየንት ነው ያለው ማለት ነው። again ደግሞ የቀኙ ደግሞ ወር ለሚሆን ከሆነ ደግሞ ፖዚቲቭ ሊዲንግ ኮኤፊሺየንት ነው የሚኖረው ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላሉ መያዝ የምትችሉ ይሆናል ማለት ነው። ኦኬ እዚህ ላይ ደግሞ ኦብዘርቬሽን እንጨምር። So the properties of the first degree and the third degree polynomial are also applicable for polynomial functions of odd degree ስለዚህ ቅድም እንዳየነው ዲግሪው 1 ሲሆን እንዲሁም ደግሞ ዲግሪው 3 ሲሆን አይተናል። ስለዚህ ሁለቱም እዚህ ጋር እንደምታዩቸው ኦር ናቸው። ሶ በሁለቱ ላይ የምታዩቸው በአጠቃላይ ለኦድ ዲግሪ ነምበሮች የሚሰራ ይሆናል ማለት ነው። እንደገና the property of the second degree and the fourth degree polynomial are also applicable for polynomial functions of even degree ስለዚህ አሁን ያየናቸው ምሳሌዎች በአጠቃላይ በ2 ዲግሪ እንዲሁም ደግሞ በ4 ዲግሪ የተመለከትናቸው ሁለቱም ለአጠቃላይ የኢቭን ዲግሪ የሚወክሉ ይሆናል ማለት ነው። ስለዚህ ከዚህ ላይ ምንድነው የምናነሳው ማለት ነው? our observation would be first and third degree polynomial properties are also applicable for polynomial functions of odd degree አንድም ይሁን 3 የኦድ ዲግሪ የሚወክሉ ይሆናሉ ማለት ነው። ስለዚህ የትኛውም ኦድ ቁጥር ያለው ፖሊኖሚያል ፈንክሽን ብንመለከት ቢያጋጥመን የሁለቱን ዲግሪዎች ፕሮፐርቲ ላይ መተግበር የምንችል ይሆናል። እንደገና ሰከንድ ኤንድ ፎርዝ ዲግሪ ደግሞ ቅድም ላይ አይተናል። ስለዚህ አሁንም ለነሱ የሰራናቸው ለየትኛውም የኢቭን ዲግሪ የሚሰራ ይሆናል ማለት ነው። ስለዚህ እዚህ ጋር ምሳሌ እንጨምር። ኤግዛምፕል 1 መጻፋችን ላይ ያለ ይሄን ጥያቄ ይዙ። ሶ ይሄንን በተከታይ ቪዲዮ እንመለስ። ኦኬ ኤግዛምፕል 1 መጻፋችን ላይ ፔጅ 102 ላይ ይሄ ጥያቄ አለ። ሶ ይሄን ስንመለከት ምንድነው የሚለን? for the function f of x እኩል ይሆናል x square plus 2x minus 3 a ላይ find the intercepts b ላይ ደግሞ using completing the square method rewrite f as f of x minus 4 plus x plus 1 the whole square and find the turning point ይሄንን ከዚህ ቀደም የተመለከትነው ነው ዩኒት 1 ላይ።
ቨርቴክስ እንደመፈለግ ነው። ስለዚህ በእኛ ኬዝ ደግሞ ስያሜውን ተርኒንግ ፖይንት አድርገን የምንፈልግ ይሆናል። ዘን ሲ ላይ ደግሞ ይህን ቴብል ኮምፕሊት አድርጉ። ዲ ላይ ስኬች ደ ግራፍ ግራፉን ስኬች አድርጉ። ዘን ኢ ላይ ደግሞ ፋይንድ ደ ዶሜን ኤንድ ሬንጅ ኦፍ ኤፍ። እሺ ስለዚህ ከኤ ስንጀምር ፋይንድ ደ ኢንተርሰፕት እዚህ ቀደም እንዳልነው ያው ኢንሾርት እዚህ ላይ ኢንተርሰፕት ከዚህ ቀደም እንደምንሰራው የሁለት ኢንተርሰፕት አለን፣ ኤክስ ኢንተርሰፕት እና ዋይ ኢንተርሰፕት። ኤክስ ኢንተርሰፕት ስንፈልግ ዋይችን 0 እናደርጋለን ወይ ደግሞ አወር ኤፍ ኦፍ ኤክስ 0 እናደርጋለን ማለት ነው። ዋይ ኢንተርሰፕትን ደግሞ ስንፈልግ የኤክስን ቫልዩ 0 እናደርግና የምንፈልግ ይሆናል። ስለዚህ ዋይን 0 ስናደርግ ከዚህ ላይ ዋይ እኩል ይሆናል ኤክስ ስኩዌር ፕላስ 2 ኤክስ ማይነስ 3 ደን ዋይ 0 ሲሆን ኤክስ መፈለግ ነው። ደን ኢን ተርምስ ኦፍ ኤክስ እንጽፈው ሲደመር 2 ሲባዙ ደግሞ 1 ታይምስ ማይነስ 3 ማይነስ 1 እና 3 ስንደመራቸው 3 ማይነስ 1 2 ስናባዛቸው ማይነስ 3። ስለዚህ ይህን ከሰራን በኋላ ኤክስ 1 ኤንድ ኤክስ ማይነስ 3 የምናገኝ ይሆናል። ደን ይሄ ማለት ኤክስ 1 ሲሆን ዋይ 0 ነው። እንደገና ኤክስ ማይነስ 3 ሲሆን ዋይ 0 ነው። ስለዚህ ሁለት ቫልዩዎች ወይ ደግሞ ሁለት ፖይንቶች የምናገኝ ይሆናል ማለት ነው። አገን ደግሞ እዚህ ጋር ደግሞ ዋይ ኢንተርሰፕታችን ኤክስን 0 ስናደርግ ይሄን 0 0 ማድረግ ነው። ስለዚህ ምን ይቀርናል? ማይነስ 3 ሶ ማይነስ 3 ይቀርናል። ኤክስ 0 ሲሆን ዋይ ማይነስ 3። ስለዚህ ይሄን ጨረስን። ወደ ቢ ደግሞ ስንሄድ ዩዚንግ ኮምፕሊቲንግ ዘ ስኩዌር ሜተድ። እሺ ሶ ቢንም እዚህ ጋር ጠራ አድርገን መስራት እንችላለን። ከዚህ ቀደም ያየነው መንገድ ነው ኮምፕሊት ስኩዌር ሜተድ። ሶ እዚህ ጋር የኤክስ ስኩዌር ኮኤፊሺየንት ፖዚቲቭ ነው። ስለዚህ ይሄኛው ፖዚቲቭ ከመጣልን ከዚህ ላይ ቢን ማግኘት እንችላለን። ሶ ይህን በዲሴንዲንግ ኦርደር ካስቀመጥነው በኋላ ቢያችን የሚሆነው 2 ነው። ኤ 1 ነው፣ ቢ 2 ነው፣ ሲ ደግሞ ማይነስ 3። ሶ ቢ 2 ነው ዘንድ ቢ ኦቨር 2 ስኩዌር እናደርግና ይሄን ቫልዩ የምናገኘው ቫልዩ ደምረን እንቀንሳለን። ሶ ቢ 2 ነው፣ 2 ኦቨር 2 1 ስኩዌር 1። ስለዚህ አንድን ደምረን የምንቀንስ ይሆናል ማለት ነው። አፍተር 2x ሶ ኤክስ ስኩዌር ፕላስ 2x ፕላስ 1 ማይነስ 1 አንድን ደምረን ቀነስን። ይሄ ማለት 1 ማይነስ 1 0 ተመልሶ ይሄ ኢኩዌሽን መጣ ማለት ነው። ያው ነው ምንም አልተቀየረም። ለኛ ግን ይጠቅመናል ወደዛ ፎርም ስለሚቀየርልን። ዘን የመጨረሻዎቹ ሁለቱን ይዛልን ማይነሱን ከዚህ ጋር ነው እንደምረው፣ ይሄን ደግሞ እዚህ ጋር እንደምራለን። ዘን ይሄ ማለት ሲደመሩ 2 ሲባዙ ደግሞ 1 ታይምስ 1 1 ሲባዙ 1 ሲደመሩ 2 ዋና ዋናችሁ እንደምራችሁት ስናባዛችሁ 1 ማይነስ 1 ማይነስ 3 ደግሞ ማይነስ 4። ስለዚህ ይሄ ማለት በ2x ቦታ ላይ 1x and 1x ይገባል። 1x 1x የጋራ x then x plus 1 ይቀርናል። እዚህ ጋርም የጋራ 1 x plus 1 ይቀርናል። then minus 4 x plus 1 x plus 1 x plus 1 x plus 1 ደግሞ አንዱን then minus 4 ይሄ ማለት x plus 1 the whole ሁለት ስለሆነ ስኩዌር minus 4 ቀየር ነው ማለት ነው። ይሄው x plus 1 ስኩዌር minus 4 x plus 1 ስኩዌር ማይነስ 4 ይሄ ወደዚህ ነበር ቀይሮ ተባለ ነው ቀየርን። ከዚህ ላይ ቨርቴክስ ወይም ደግሞ ተርኒንግ ፖይንታችን ያው በኳድራቲክ ኢኩዌሽን ላይ ቨርቴክስ ነው የምንለው ምክንያቱም አንድ ተርኒንግ ፖይንት ብቻ ስላለው ማለት ነው። ስለዚህ ማይነስ 1 ማይነስ 4 ነው። ኤክስን 0 የሚያደርግልን ቁጥር ማይነስ 1 ይቀረን ደግሞ ማይነስ 4 ማይነስ 4። ስለዚህ ማይነስ 1 ማይነስ 4 ላይ ግራፋችን ተርን ያደርጋል። እሺ ዘን ሲ ላይ የሚለን ይሄን ቴብል አሟሉ ነው። ሶ ይሄንንም ቴብል ማሟላት እንችላለን። እዚሁ ኤግዛምፕሉን ማየት እንችላለን። ስለዚህ ቴብላችን ስናሟላ ከማይነስ 4 እስከ 2 ድረስ ይሄን የምናገኘውናል። ስለዚህ ለሲ እንዲያርገን የምናሟላ ይሆናል። በኤክስ ቦታ ላይ እየተካ እነዚህ ቁጥሮች ወይም መፈለግ ነው። ደን ዲሌይ ስንመጣ እነዚህ ቁጥሮች አመተን ማስቀመጥ ነው። ያው የቻፕተር 1 ሂደት ነው የምንከተለው። ምንም የሚቀየር ነገር የለው። ለምሳሌ አሁን እዚህ ጋር 2 5 ለምሳሌ እዚህ ጋር ፕሎት ብናደርግ በኤክስ በኩል ላይ 2ን ስለዚህ ወደ ኤክስ 2 ካውንት እናደርጋለን። ስለዚህ 5 ደግሞ ወደ ላይ ወደዚህ መጣ 2 ከዛ ደግሞ 5 ወደ ላይ እዚህ ጋር ያርፋል ማለት 2 5 እንደያደረግን እያንዳንዱ ከሰመርን በኋላ መጨረሻ ላይ ግራፋችን ይሄን ይመስላል። እንዲህ አይነት ከርቭ የምናገኝ ይሆናል ማለት ነው። ስለዚህ ዲ ላይ ይሄን ነበር ስኬች አድርጉ የሚለን ስኬች አደረግን። ደን ኢ ላይ ደግሞ ዶሜን እና ሬንጅ ፈልጉ ነው የሚለን። ስለዚህ እሱም በጣም ቀላል ነው። ስለዚህ ግራፋችን እንደዚህ መጥቷል። ናው ከዚህ ላይ ዶሜን ማውጣት በጣም ቀላል ነው። ዶሜን ማለት የኤክስ ቫልዩዎች ናቸው። ስለዚህ ይሄ ግራፍ ደግሞ እንደምታዩት እየሰፋ ነው የሚሄደው። የትኛውም የኤክስ አክሲስ የዚህ ቫልዩ መሆን ይችላል ማለት ነው። የሆነ ፖይንት ላይ የሆነች ኤክስ ከሆነ ዋይ ቫልዩ ጋር ጆይን ታደርጋለች። ነገር ግን በዋይ በኩል ስንመጣ ዋይ ማለት የቨርቲካሉ ነው። ሶ ምክንያቱም ግራፉ ከዚህ ወደ ታች ማለፍ አይችልም። ነገር ግን ከዚህ ወደ ላይ መሄድ ይችላል። ከዚህ ጀምሮ ተርን ስለሚያደርግ
ስለዚህ እዚህ ጋር የምናገኘው የዋይ ቫልዩ ደግሞ ማለት ነው -4 ማለት ነው። ስለዚህ ከ-4 በላይ ያለው ቁጥሮች በአጠቃላይ ሬንጅ መሆን ይችላሉ። ዶሜናችንስ ኦል ሪል ነበር። እንዲያርገን ኤግዛምፕል 1 መጨረስ የምንችል ይሆናል። በጣም አሪፍ። ኦኬ ኤክሰርሳይዝ 2.19 መጽሐፋችን ላይ ፔጅ 104 ላይ አለ። ሶ ይህንንም በተከታይ ቪዲዮ እንመለስ። ኦኬ ኤክሰርሳይዝ 2.19 ልክ እንደ ኤግዛምፕል 1 አንድ አይነት ነው። ምንም የሚቀየር ነገር የለውም። ፎር ዘ ፈንክሽን ኤፍ ኦፍ ኤክስ ኤክስ ስኩዌር ፕላስ 4x ፕላስ 3 ፋይን ኢንተርሴፕት አጌን ይህን በኮምፕሌክስ ስኩዌር ሜትድ በመጠቀም ወደዚህ ፎርማት ቀይሩት። ከዛን ይህን ቴብል አሟሉ። ከዛ ስኬች አድርጉ። መጨረሻ ላይ ደግሞ ዶሜን እና ሬንጅ ፈልጉ ነው። ስለዚህ ፋይን ዘ ኢንተርሴፕት ስለሚለን ስንፈልግ የእኛን የኢንተርሴፕት ቫሊዎች ልክ እንደቀደሙ ፎር ኤክስ ኢንተርሴፕት ወይን 0 እናደርጋለን። ዘን በሂደት ሄደን ኤክስ -1 ኤንድ -3 የምናገኝ ይሆናል ማለት ነው። ሶ -1 0 ኤንድ -3 0 will be our x intercept። እንዲሁም ደግሞ our y intercept value ኤክስን 0 ስናደርግ ማለት ነው 0.3 የምናገኝ ይሆናል። እነዚህን 0 ማድረግ ነው ምን ይቀርናል 3 ሶ 0.3። ስለዚህ የኤን ጨረስን ማለት ነው። ወደ ቢ ደግሞ ስንገባ by using complete square method። ስለዚህ ይህንን መንገድ በመጠቀም CSM ይሄ ነው የኛ የሰጠን ፈንክሽን። ሶ ቢያችን 4 ነው። ቢ ኦቨር 2 ስኩዌር እናደርጋለን። ቢ 4 ኦቨር 2 2 ስኩዌር 4። ስለዚህ 4 ደምረን መልሰን የምንቀንስ ይሆናል። ስለዚህ በቅድሞ ሂደት መተን ይሄንን -1 ፕላስ ኤክስ ፕላስ 2 the whole square እናገኛለን ማለት ነው። ፈልጉ የተባልነው እዚህ ጋር -1 ፕላስ ኤክስ ፕላስ 2 the whole square ራሱ እናገኛለን። ሶ ከዚህ ላይ the turning point would be ኤክስን 0 የሚያደርግልን -2 ምን ቀረ -1 -2 ላይ ግራፋችን ይገለበጣል ማለት ነው። አፕዋርድ ለምን አፕዋርድ ሆነ? እዚህ ጋር የሊዲንግ ኮኤፊሺየንታችን ተርም ፖዚቲቭ ስለሆነ የኤ ቫልዩ ኢዝ ግሬተር ዛን 0። ስለዚህ አፕዋርድ የሆነ ግራፍ እናገኛለን። ሶ ኤቢ እንዲህ ከሰራን በኋላ ወደ ሲ ደግሞ ስንቀጥል ሲ ላይ የሚለን ይሄንን አሟል ነው። ስለዚህ ስናሟላ ኤፍ ኦፍ ኤክስ ኤክስ ፕላስ 2 ስኩዌር -1 ነው። ሶ ስናሟላ ከ-5 እስከ 1 ነው እዚህ ጋር የተሰጠን። ስለዚህ our f of x this one ከፈለጋችሁ ደግሞ ይሄንን መተካት ትችላላችሁ በሚቀላችሁ። ስለዚህ እነዚህን ሪዛልት የምናገኝ ይሆናል። አመተን ደግሞ ዲ ላይ ስኬች ነው የሚለን። ስለዚህ ስንስለው ግራፋችን እንደዚህ ይሆናል ማለት ነው። our turning point -2 -1 ላይ ነክቶ ወር ላይ ይመለሳል። ስለዚህ this is f of x x plus 2 square -1 ግራፍ። ዘን ዲን ጨርሰን ስኬች አደረግን። ዘን ኢ ላይ ደግሞ find the domain and range። ስለዚህ አሁን ዶሜን ኤንድ ሬንጅ በጣም ሲምፕል ነው። ዶሜናችን እዚህ ጋር እንደምታዩት ግን የኤክስ አክሲስ ማግኘት ይችላል። ምክንያቱም ይሄ ግራፍ ወደዛም እየሰፋ ወደዚህም እየሰፋ ስለሚሄድ የሬንጅ ቫልዩ ደግሞ ከዚህ ፖይንት ወር ላይ ያሉት በአጠቃላይ ያጠቃልላል። ያ ማለት ይሄ ኤክስ ነው ይሄ ዋይ ነው። ስለዚህ ከ-1 በላይ ያሉ ቁጥሮች በአጠቃላይ therefore ዶሜን ኦል ሪል ነምበርስ ሬንጅ ደግሞ ዋይ ኤለመንትስ ኦፍ ሪል ነምበር ነገር ግን it should have to be greater than or equal to -1 ከ-1 በላይ እና -1 የሚያጠቃልሉ ቁጥሮች ሊሆኑ ይገባቸዋል። ሶ ይህንም እንዲህ ባለ መልኩ መስራት እንችላለን ማለት ነው። ኤክሰርሳይዝ 2.19 እንዲያርግ እንጨርሳለን። በጣም አሪፍ። ኦኬ ኤግዛምፕል 2 አለ። ሶ ይህንንም በተከታይ ቪዲዮ እንመለስ። ኦኬ ኤግዛምፕል 2 ሌት ኤፍ ኦፍ ኤክስ እኩል ይሆናል -x ስኩዌር -6x -8 እነዚህ ደግሞ አሉ። አሁን ላይ እዚህ ጋር እንደምትመለከቱ የኤ ቫልዩ ማይነስ ነው። ይህም የሚያሳየው ምንድን ነው? ግራፋችን ዳውንዋርድ ይገለበጣል ማለት ወደ ታች እንደ በ ሶ ፋይንድ ዘ ኢንተርሰፕትስ። ኦኬ ስለዚህ አወር ኢንተርሰፕትስ በቅድሙ መንገድ መስራት ነው ወይም 0 ማድረግ ነው። ስለዚህ ሄደ መጨረሻ ላይ -4 ኤንድ -2 የምናገኝ ይሆናል። በዚህም ደግሞ y ኢንተርሰፕት ስንፈልግ xን 0 ማድረግ ነው። ሶ xን 0 ስናደርግ y -8 እናገኛለን። ስለዚህ እነዚህ ሁለቱ የኛ ኢንተርሰፕቶች ይሆናሉ ማለት ነው። ደን አስከትሎ ደግሞ ዩዚንግ ኮምፕሌክስ ስኩዌር ሜተድ ወደዚህ ፎርማት ጻፉት ነው የሚለን። ስለዚህ ስንጽፈው እዚህ ጋር እንደምትመለከቱ እንዲያርገ መጻፍ እንችላለን። -x ስኩዌር -6x -8 እዚህ ጋር ትንሽ የሚቀየር ነገር አለ። ለምን? ምክንያቱም ይሄኛውን ወደ ፖዚቲቭ መቀየር ስላለብን መጀመሪያ ላይ ሶ ማይነስ ለብቻው ስናወጣ x ስኩዌር ይቀርናል። እዚህ ጋርም 6x እዚህ ጋርም +8 አሁን መለስ ነው። ስለዚህ ይሄንን መቀየር እንችላለን። ስለዚህ ከዚህ ላይ ቢ ስንት መጣውን 6 ቢ 6 ደን 6/2 3 ስኩዌር
9 ስለዚህ 9 ደምረን መልሰን የምንቀንስ ይሆናል 9 ከዛ -9 ማይነስ ቫልዩም በዚህ በኩል የምናደርገው ስለዚህ እዚህ ጋር ይሄ ማለት ሲደመሩ 6 ሲባዙ ደግሞ 1 times 9 9 3 እና 3 6 ሲደመሩ 6 ሲባዙ 9 ይሄው 3 ተካን then -9 plus 8 -1 then ይሄን ሄዳችሁ መጨረሻ ላይ ራሱ የምታገኙና ማለት ነው 1 minus x plus 3 the whole square 1 minus x plus 3 the whole square then find the turning point ነው የሚለን ስለዚህ ከዚህ ላይ vertex or ደግሞ turning pointአችን የሚሆነው ይሄ x 0 የሚያደርግልን -3 ምን ቀረን 1 -3 1 would be our turning point በጣም አሪፍ ስለዚህ እዚህም እንደምንመለከተው በመጻፋችን ላይ the point -3, 1 is our turning point for the graph of f so ይሄን ጨርሰን ወደ c ደግሞ ስንገባ ያው ይሄን ቴብል ማሟላት ነው በኢኩዌሽናችን ውስጥ እያስገባን ከ-4 እስከ 0 ይሄን ቁጥር ማሟላት ነው ከዚህ በኋላ ይሄንን አመተን ፕሎት ማድረግ ነው ስለዚህ አመተን ስኬት ስናደርግ ይሄንን የምናገኝ ይሆናል ማለት ነው እዚህ ጋር እንደምንመለከተው -3, 1 is our turning point ስለዚህ ግራፋችን ይወርታች ይገለበጣል ማለት ነው በጣም አሪፍ then ኢ ላይ ደግሞ ዶሜን ኤንድ ሬንጅ ነምበር ፈልጉ የሚለን እዚህ ላይ እንደምትመለከቱት የኛ ዶሜን የሚሆነው ይሄ ግራፍ የትኛውንም የኤክስ አክሲስ ማግኘት ይችላል ምክንያቱም ወደዚህ ነው ወደዚህ እየሰፋ ስለሚሄድ ስለዚህ የዶሜን ቫልዩአችን ኦል ሪል ነምበርስ ብለን ማስቀመጥ እንችላለን ነገር ግን የሬንጅ ቫልዩአችን እዚህ ጋር እንደምትመለከቱት ከ1 ወር ላይ መሄድ አይችልም እዚህ ጋር የዋይ ቫልዩ የተርኒንግ ፖይንታችን የዋይ ቫልዩ ከሱ ወር ላይ ማለፍ አይችልም እንዲህ ሄዶ እዛች ጋር ደርሶ ነቅቶ ይመለሳል ሶ y is elements of real number ነገር ግን y should have to be less than or equal to 1 ብለን እናስቀምጣለን ማለት ነው ስለዚህ እንዲህ ባለ መልኩ ኤግዛምፕል 2 መመለስ እንችላለን በጣም አሪፍ ኦኬ ኤክሰርሳይዝ 2.20 እነዚህን ጥያቄዎች ይዟል መጽሐፋችን ላይ ፔጅ 106 ላይ ሶ ይሄንንም በተከታታይ ቪዲዮ እንመለስ ኦኬ ኤክሰርሳይዝ 2.20 መጽሐፋችን ላይ ፔጅ 106 ላይ question number 1 ምንድነው የሚለን for the function f of x minus x squared plus 6x minus 8 a ላይ find this one intercept b ላይ እንደዚህ ጻፉት by using this method completing the square method c ላይ ይሄንን ኮምፕሊት አድርጉ ወይ ደግሞ አሟሉ d ላይ ደግሞ እስኪ አድርጉ e ላይ find the domain and the range so አንድ ባንድ እንስራ ከኤግዛምፕል 2 ጋር ዘ ሴም ናቸው ምንም የተቀየረ ነገር የለም ኮንሰፕቱ አንድ ነው እዚህ ጋር እንደምትመለከቱት ማይነስ ቫልዩ ያለው ወይ ደግሞ የትልቁ ዲግሪ ኮኤፊሺየንት የሊዲንግ ተርማችን ኮኤፊሺየንት ማይነስ ነው ሶ የኤ ቫልዩ ሌስ ዛን 0 ነው በዚህም ደግሞ ግራፋችን ዳውንዋርድ እንደሆነ እናውቃለን ማለት ነው ሶ አወር ኢንተርሰፕት ቫልዩስ ኤክስ ኢንተርሰፕት እንዲሁም ዋይ ኢንተርሰፕት አለን ሶ ኤክስ ኢንተርሰፕት ማለት ዋይ 0 ማድረግ ነው ስለዚህ ዋይ 0 ስናደርግ እዚህ ጋር ይሄን ስንፈልግ በቅድሙ መንገድ ሄደን እዚህ ጋር ይሄንን ስቴፕ መከተል ነው ዳን ሄደን ኤክስ 4 and ኤክስ 2 የምናገኝ ይሆናል ስለዚህ እነዚህ ሁለቱ የኛ የኤክስ ኢንተርሰፕት ቫልዩአችን ይሆናሉ ማለት ነው እዚህ ፖይንት ላይ ግራፉ ኤክስ አክሲስን ክሮስ ማድረግ ይችላል እንደገና ደግሞ አወር ዋይ ኢንተርሰፕት ኤክስ 0 ስናደርግ ደግሞ 0 -8 ስለዚህ እዚህኛው ፖይንት ጋር ደግሞ የዋይን አክሲስ ክሮስ ያደርጋል ማለት ነው እሺ ይሄን ጨረስን ቢ ላይ ደግሞ ወደዚህ ፎርም ቀይሩት ስለዚህ አሁንም ለቢ by using complete square method then እዚህ ጋር ማይነስ ከሆነ ሁሌ እንደምናደርገው ማይነስ ነው ወደ ውጭ እናወጣና ኤክስ ስኩዌር ነው ወደ ፖዚቲቭ መቀየር አለብን ሶ ይሄው እዚህ ጋር ቀየር ነው ማይነስ ይወጣ እዚህ ጋር ፕላስ የነበረው -6x እዚህ ጋር ማይነስ የነበረው እዚህ ጋር +8 ሶ አሁን ቢያችን ማለት ነው -6 ስለዚህ ይሄ ማለት ቢ ኦቨር 2 ስኩዌር ስናደርገው -6 ኦቨር 2 -3 -3 ስኩዌር 9 ደምረን እንቀንሳለን እንደ ቅድሙ መልሰን እንሰራና ወደዚህ ፎርማት የምንቀይረው ይሆናል ማለት ይመጣል ስለዚህ ከዚህ ላይ our vertex ወይ ደግሞ our turning pointአችን ይሄንን 0 የሚያደርግልን 3 አንድ አለ ስለዚህ 3 አንድ would be our vertex ግራፉ እዚህ ጋር ተርን ያደርጋል ማለት ወዴት ወደ ታች ምክንያቱም ማይነስ ነው እዚህ ጋር በጣም አሪፍ እሺ ቢንጨረስን ሲን ደግሞ ይሄን ቴብል ማሟላት ነው ስለዚህ እናሟላ ስለዚህ ይሄን ቴብል ስናሟላ እነዚህ ቫልዩዎች እናገኛለን መተካት ነው ከ-1 እስከ 5 ነበር የሚለን ስለዚህ ከ-1 እስከ 5 እነዚህ ቁጥሮች ስንተካ በዚህ ውስጥ ይሄን እናገኛለን ማለት ነው ከዚያ እናመተን ዲ ላይ ስኬች ነው የሚለን ሶ ስኬች ይሄው ስኬች እናደርገው ደግሞ እንደዚህ ይመጣል ይሄው አወር ተርኒንግ ፖይንት 3 ዋል ላይ ግራፉ እዚህ ጋር ተርን ያደርጋል ማለት ነው
በጣም አሪፍ። then ኢ ላይ ደግሞ find the domain and range so ከዚህ ከግራፉ ላይ ዶሜን ማለት all real number የሬንጅ ቫልዩአችን ደግሞ ከዚህ ወር ላይ መሄድ አይችልም ከዚህ ወርታች ብቻ ነው የሚሰራው የዋይ ቫልዩ ማለት ነው ስለዚህ ዋያችን ዋን ነው ከአንድ በታች ዋይ ኤለመንትስ ኦፍ ሪል ነምበር ነው ነገር ግን ዋይ should have to be less than or equal to 1 ከአንድ ያነሰ ነው የሚሆነው አንድ ያጠቃል ነገር ግን ከአንድ ያነሰ ወደታች ነው የሚሆነው ማለት ነው ስለዚህ እንዲህ ባለ መልኩ ኤክሰርሳይዝ 2.20 question number 1 ጨረስን ወደ question number 2 ደግሞ እንቀጥል እዚህ actually 3 ነው ያለው ስለዚህ እኛም 3 ብለን እንቀጥላለን ስለዚህ ምንድነው የሚለን consider the quadratic function f of x እኩል ይሆናል ax² plus bx plus c and give answers for each of the following ይሄንን ኢኩዌሽን ኮንሲደር አድርጉ በመቀጠል ደግሞ ከስር ለተዘረዘሩ ጥያቄዎች መልሳችሁን አስፍሩ ነው የሚለን ኦኬ what is its degree ዲግሪው ምን ያህል ነው ስለዚህ ትልቁ ዲግሪ ማን ነው 2 ስለዚህ 2 is it even or odd ሁለት ምንድነው even ስለዚህ እያየን ነች መልሳችንን ኤ ላይ ዲግሪያችን 2 ነው yes it is even እሺ ቢ ላይ ደግሞ ስንሄድ what is the maximum number of x intercepts ይሄ እንደምታዩት ኳድራቲክ ፈንክሽን ነው ስለዚህ ማክሲመም ኤክስ ኢንተርሴፕታችን ሊሆን የሚችለው 2 ነው 2 የኤክስ ኢንተርሴፕት ይኖርናል ማለት ነው ደግሞ የኤክስ አክሲስን ክሮስ የሚያደርጉልን ፖይንቶች ስለዚህ አውር ማክሲመም would be 2 ሲ ላይ what is the y intercept y ኢንተርሴፕታችን ምንድነው ሲ አይደል ወይም ደግሞ የኤክስ ቫልዩ 0 ማድረግ ስለዚህ 0 ስናደርግ ይሄ 0 ይሆናል ምን ይቀርናል ሲ so our y intercept is c ሲያችን y intercept ነው then d ጋር ደግሞ ስንገባ write the behavior of the graph when a is positive and the absolute value of x is large far to the right and far to the left በጣም አሪፍ ስለዚህ የዚህን ግራፍ አይተናል ወይ ደግሞ አውቀናል ዲግሪ 2 ነው ስለዚህ ዲግሪ 2 ከሆነ ሁለት አይነት የግራፍ ታይፕ ሊኖርን ይገባል አንድ ወር ላይ ወይም ደግሞ ወርታች ዲግሪው ምን ከሆነ ኢቭን ስለሆነ እንደገና ደግሞ የሊዲንግ ተርማችን ደግሞ ምንድነው ፖዚቲቭ ስለዚህ ይሄኛውን የምንወስድና ማለት ነው አፕዋርድ ነው ወር ላይ ነው ሶ አሁን write the behavior of the graph when a is positive a ፖዚቲቭ ከሆነ እንዲሁም ደግሞ ይሄ ደግሞ ላርጅ ከሆነ ስለዚህ እዚህ ጋር እንደምትመለከቱት ምን ያደርግ ይላል ማለት ነው ወር ላይ ኢንክሪዝ ያደርጋል ማለት ነው ሶ a ፖዚቲቭ ከሆነ ሁለቱም ሳይድ ይጨምራል ማለት ነው ወደ ላይ ያ ማለት if a is positive the graph will be upward and it increases up both far to the right እንደገና ምታዩት far to the right ማለት ከዚህ ወደ ቀኝ ወደ ላይ እየጨመረ ይመጣል far to the right far to the left ደግሞ ከዚህ በግራ በኩል ያለው ሳይድ አሁንም እሱ ወደ ላይ እየጨመረ ይመጣል በዚህም both far to the right and far to the left will increase up or the graph is upward ማለት እንችላለን እንደገና ደግሞ ለኢ ደግሞ write the behavior of the graph when a is negative and the absolute value of x is large እሺ አሁን ደግሞ a ኔጌቲቭ ከሆነ ስለዚህ ኔጌቲቭ ከሆነ ደግሞ ወርታችን ይገለበጣል ሁለቱም ዳይሬክሽን ደግሞ on the same side የሚያሳዩን ኢቭን ከሆነ ብለናል ስለዚህ አሁን ከዚህ ላይ ወርታ ስለሚገለበጥ if a is negative ይሄም ደግሞ ላርጅ ከሆነ then the graph is downward ግራፋችን downward ይሆናል again it will increase down both far to the right ይሄኛው በጨመረ ቁጥር ምን ያደርጋል የሚለው ማለት ወርታች ይጨመር ይሄም እንደዛው ግራፉ እየሰፋ የሚሄደው ወርታች ነው ማለት በሁለቱም ወገን far to the right and far to the left በሁለቱም ሳይድ በዚህም ግራፋችን will become more negative ለቀደሙ ደግሞ more positive እየሆነ ይመጣል for d ለኢ ደግሞ a ኔጌቲቭ ከሆነ more negative እየሆነ ይመጣል ምክንያቱም far to the right far to the left ወርታች እየጨመረ ስለሚመጣ ወደ ኔጌቲቭ እየገባ ይመጣል ማለት በላርጅ አማውንት ስለዚህ ይሄንን ከዛ ላይ ማስቀመጥ እንችላለን ኢንጨረስን ወደ ኤፍ ደግሞ ስንሄድ is the graph smooth has no sharp corner or continuous has no jump or hole አዎ ግራፋችን ስሙዝም ነው ኮንቲኒየስም ነው ስለዚህ yes it is smooth and continuous ብለን የምንመልስ ይሆናል ይፈጨረስን
ወደ ጂ ደግሞ ስንሄድ what is the domain of f ዶሜናችን ምንድነው? ግልጽ ነው። እንዲህ ከሆነ የትኛውንም የኤክስ አክሲስ ማግኘት ይችላል ግራፉ እየሰፋ ስለሚሄድ። ስለዚህ our domain would be all real numbers. okay ኤች ጋር ስንሄድ can the range of f be all real numbers ሬንጅ ቫልዩአችን all real number መሆን ይችላል ወይ? ከሆነ ለምን? ካልሆነም ለምን? እሺ እዚህ ጋር መልሰው ኖ መሆን አይችልም። all real number መሆን አይችልም። ለምን? because as it is even degree even ስለሆነ value of its range depends on the turning points y value either upward or downward ሁሉንም እንዳያጠቃልል እዚህ ጋር ያለው ዲግሪ ደግሞ ተርኒንግ ፖይንት ስላለው ከዚህ ተርኒንግ ፖይንት ወደታች ያሉ ቁጥሮችን አያጠቃልም። እንደገና ደግሞ እንደዚህ የሚገለበጥም ከሆነ አሁንም ከዚህ ተርኒንግ ፖይንት ወደ ያሉ ቁጥሮችን አያጠቃልም። ያ ማለት የሬንጅ ቫልዩዎች ነው እዚህ ጋር ኤክስክሉድ እያደረገ የሚሆነው ወይ ደግሞ የማይቆጥራቸው ማለት ነው። በዚህም all real number መሆን አይችልም። እዚህ ጋር can the range of f be all real numbers ነበር የሚለን ነው። ምክንያት ተርኒንግ ፖይንቱ ላይ ዲፔንድ ስለሚያደርግ። ሶ እንዲህ ባለ መልኩ ኤክሰርሳይዝ 2.20 የምንጨርስ ይሆናል። ኦኬ ኤግዛምፕል 3 መጽሐፋችን ላይ by sketching the graph of f of x cubed minus 1 and g of x equals minus x cubed plus 1 describe the behavior of the graphs for large absolute value of x የዚህን ግራፍ ኢንድ ቢሄቪየር አውጡ ወይ ደግሞ እሱን ዲስክራይብ አድርጉ ነው የሚለን። እሺ ሶሉሽን። ስለዚህ ጋር እንደምትመለከቱ ይህንን ተርም ማለት ነው ወደዚህ ኮንቨርት ያደርገዋል። ይህንን ፈንክሽን እንዲስ ወደዚህ ኮንቨርት አደረገው by using rational root test። እሱ ደግሞ ማለት ከዚህ ቀደም እንዳየ ነው። ለምሳሌ እዚህ ጋር f of x አችን x cubed minus 1 ነው። ሶ ይሄ ማለት x cubed plus 0x square plus 0x then minus 1 ማለት ነው። ስለዚህ እዚህ ጋር p over q ፎርማት ማስቀመጥ አለብን። p ማን ነው? የመጨረሻው የኮንስታንታችን ፋክተር እዚህ ጋር ማን ነው? -1 ነው። ስለዚህ የ-1 ፋክተሮች እና ማን ናቸው የሚሆኑት? ፕላስ እና -1 አጌን ኪዋችን ደግሞ the leading coefficient ነው which is 1 እዚህ ጋር። ስለዚህ የዚህም ደግሞ ፕላስ ኦር ማይነስ 1 ነው። ስለዚህ ይሄ ለዚህ ስናካፍል 1/1 1 ነው። then ፕላስ ኦር ማይነስን እዚህ ጋር የምንወስድ ይሆናል። ስለዚህ ወይ 1 ወይ -1 ነው ማለት ነው። ስለዚህ አሁን -1 ብንተካ -1 ኪዩብድ -1 0 ያደርግም ማለት ነው። ስለዚህ እሱን አንወስድም። ሌት x1 ስንወስድ 1 ኪዩብድ 1 -1 0 በጣም አሪፍ። ስለዚህ ፍሮም ፋክተር ቲዮረም x የኛ ሩት ከሆነ x -1 ደግሞ የኛ ፋክተር መሆን ይችላል። ስለዚህ by using scientific division የዚህን ኮኤፊሺየንቶች ብናወጣ 1 0 0 and -1 1 0 0 -1 የኛ ደግሞ የሩት ቫልዩአችን እዚህ ጋር x equals 1 ነው 1። ስለዚህ ይሄን ሶልቭ ስናደርግ 1 ወርታች ይወርዳል 1 then 1 ሲባዛ 1 1 ይሄን ደግሞ መደመር ወርታች 0 plus 1 1 እንደገና 1 times 1 1 0 plus 1 1 1 times 1 1 -1 plus 1 0 መጣ። ስለዚህ አሁን ሪሜይነር will be 0። ይሄ የሚያሳየን ይሄ ተርም ወይ ደግሞ ይሄ ቁጥር is our root ማለት ነው። ሶ ይሄኛው እዚህ ጋር እኛ የነበረን በዲግሪ 3 ነበረ። ስለዚህ አሁን ላይ በዲግሪ 1 ቀንሰን የምንጽፍ ይሆናል x square 1 times x square plus 1 times x plus 1 ይሄን አገኛለን ማለት ነው። ስለዚህ x cubed minus 1 ማለት አንድ x minus 1 አለ ፋክተር። ስለዚህ x minus 1 ሲባዛ x square plus x plus 1 ይሄ ሲባዛ ይሄ ነው ማለት ነው። ቀደም እዚህ ጋር ያገኘነው ተርም ማለት ነው which is this one። ስለዚህ አሁን እንዲህ ካገኘን በኋላ አመተን እንዲያርገን ፋክተር ፎር ማስቀመጥ የምንችል ይሆናል። ደን አስከትለን ደግሞ በቴብል መልክ ደግሞ ስንሰራ -20 ሲሆን -8001 -10 ሲሆን -1001 ደን እያልን እዚህ ጋር ለግራፍ እንዲመችን በትናንሽ ቁጥሮች የተቀመጡትን ቫልዩዎች እዚህ ጋር በዳርክ ሼድድ የተደረጉት እነሱን የምንወስድ ነው ማለት ነው። ደን አስከትለን ደግሞ ለጂ ኦፍ ኤክስ ደግሞ ልክ እንዳሁን እንሰራለን -x cubed plus 1። ስለዚህ ይሄንም ደግሞ እንዲህ ወደዚህ ቀየረው by using rational root test። ስለዚህ ለዚህም ደግሞ ስንሰራ እዚህ ጋር እንደምታዩት for g of x ብለን ፒያችን ማን ነው 1 ኪዋችን -1 የ1 ፋክተር ፕላስ -1 የ-1 ፋክተር ፕላስ -1 ስናካፍል ይሄም ልክ እንደዚህ ይመጣል። ሌት x 1 ብለን ስንጀምር 0 ይመጣል። 1 ብትተኩት እዚህ ውስጥ 1 ኪዩብድ 1 ሲባዛ -1 ፕላስ 1 0። ስለዚህ 1 የኛ ሩት ከሆነ የኛ ፋክተር ደግሞ x -1 ነው። then 1 ደግሞ ይዘን ደግሞ by using scientific division መስራት
እንደ ቅድሙ ይሄን ስትሰሩት -1 ሲወርድ ይሄ ስታባዙ ይሄ ስደምሩ -1 ይሄ ስታባዙ ይሄ ስደምሩ እንደዚህ መጨረሻ ላይ ሄደን ይሄን የምናገኘው ነው ማለት ነው። ማይነስ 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 ደን የጋራ ማይነስ እናውጣለን እንደዚህ ይመጣል። ደን x -1 እዚህ ጋር አለን አወር ፋክተር። ስለዚህ እሱ ደግሞ ሲባዛ በዚህኛው x -1 ሲባዛ በዚህኛው ማይነስ እዚህ ጋር ባመጣው ደን ማይነስ ሲባዛ x ማይነስ ሲባዛ ማይነስ ፕላስ 1 ማይነስ እዚህ የሚገባ ምንም ችግር የለውም ፋክተር ስለሆነ። እዚህ ጋር ምን ቀረኝ x² + ax + 1 ስለዚህ እንደዚህ ይመጣል ማለት ነው። ይኸው እዚህ ጋር እንደመጣለት ማይነስ x + 1 ማይነስ x + 1 ታይምስ x² + x + 1። ስለዚህ ከዚህ ላይ እናንተ የኤክስ ኢንተርሰፕት የዋይ ኢንተርሰፕት መፈለግ ትችላላችሁ በቅድሙ መንገድ ማለት ነው። ኦኬ በጣም ሲምፕል ነው። ሶ ይሄ እንደዛ ከሰራን በኋላ ደን በቴብል መልክ የምናስቀምጥ ይሆናል። አሁንም ከዚህ ውስጥ ትንሽን ቁጥር የምንወስድ ይሆናል ማለት ነው። ደን መጨረሻ ላይ ግራፋችን እነዚህን እዚህ ጋር የምትመለከቷቸው ሁለት የተለያዩ ግራፎች የምናገኝ ይሆናል። ሶ እዚህ ጋር እንደምትመለከቱት የኛ ዲግሪ 3 which is odd እዚህ ጋርም odd እንደቀደሙ ኢቭን ቢሆን አሁን ይሄ ወር ላይ ወደ ሞር ላይ ነበር የሚሆነው። አሁን ግን አንድ ወር ላይ አንድ ወር ታች you see again የሊዲንግ ኮኤፊሺየንታችን ደግሞ እዚህ ጋር ፖዚቲቭ ሪዛልት ካለው የቀኝ ሳይዱ ወር ላይ ይሆናል ማለት ነው አፕዋርድ ነው። የግራ ሳይዱ ደግሞ ወር ታች ነው። ይሄኛው ፖዚቲቭ ከሆነ የቀኙ ወር ላይ ነው። እዚህ ጋር ደግሞ የቀኙ ወደ ታች ነው በቀኝ በኩል ያለው ፓርት ምን ከሆነ ማይነስ ሊዲንግ ኮኤፊሺየንት ካለ እንዲህ አይነት ፕሮፐርቲዎችን ኦብዘርቭ የምናደርግ ይሆናል። እዚህ ጋር መጻፋችን ላይ ያለ በቀጣይ እሱን የምንመለከት ይሆናል። ሶ ኤግዛምፕላችን እንዲያርግን በቀላሉ መስራት የምንችል ይሆናል ማለት ነው። በጣም አሪፍ ኦኬ። ኤክሰርሳይዝ 2.21 መጻፋችን ላይ እነዚህ ሁለት ጥያቄዎች ይዞ ይገኛል ፔጅ 109 ላይ። ሶ ይህንንም በተከታይ ቪዲዮ አይተን እንመለስ። ኦኬ ኤክሰርሳይዝ 2.21 መጻፋችን ላይ ፔጅ 109 ላይ እነዚህ ሁለት ጥያቄዎች አሉ። ሶ ኩዌስችን ነምበር 1 ምንድነው የሚለን by sketching the graph of f of x cubed and g of x minus x cubed describe the behavior of the graph for large the absolute value of x። በጣም አሪፍ እንግዲህ በቀድሞ መንገድ ነው እንግዲህ የምንሰራው ይሄንን ሰው ስንሰራ ስኬች አድርጉና ቢሄቪየሩን ዲስክራይብ አድርጉ ነው የሚለን። ሶ እዚህ ጋር እንደምናየው x cubed ኦድ ነው እና ደግሞ ፖዚቲቭ ሊዲንግ ኮኤፊሺየንት አለን። እዚህ ጋር ኔጌቲቭ ሊዲንግ ኮኤፊሺየንት ኤንድ ኦድ። ስለዚህ ለሁለቱም ግራፍ እዚህ ጋር ፕሎት ብናደርግ በቴብል ፎርማት ብንሰራላቸው ለዚህ እንደዚህ ይመጣል፣ ለዚህኛው ደግሞ እንደዚህ የምናገኝ ይሆናል። ሶ እንደዚሁ ራሱ በአይናችን አይተን እዚህ ጋር ማየትና ማወቅ የምንችለው ምንድነው ግራፋችን እዚህ ጋር ፖዚቲቭ ከሆነ የቀኝ ሳይዱ አፕዋርድ ነው። ሶ እንደዚህ ይመጣል፣ ይሄኛው ደግሞ እንደዚህ ይወርዳል ማለት ነው። ግን እዚህ ጋር ደግሞ ማይነስ ከሆነ የሊዲንግ ኮኤፊሺየንታችን ኦድ ሆኖ የቀኙ ሳይድ ወርታች እንደሚወርድ ግልጽ ነው። አሁን እዚህ ጋር ይሄን ለመሳል ስለሆነኛ በቴብል ፎርማት ተጠቅመናል። ከማይነስ 2 እስከ 2 ስንተካ እንደዚህ ቁጥሮች እናገኛለን። እዚህ ጋር ደግሞ እንደዚህ እነሱ አምተን እዚህ ጋር ማስመር ደን ይሄን ዶ ስታገናኙት ስሙዝ የሆነ ከርቭ የምታገኙ ይሆናል። ስለዚህ እንዲህ ባለ መልኩ ስኬች እናደርጋለን ማለት ነው። ስኬች አድርጉ ለተባል ነው። ሌላው ደግሞ እንደምን ነበር የሚለን በስኬቺንግ ኦኬ ዲስክራይብ the behavior of the graphs የግራፎቹ ደግሞ ቢሄቪየር ደርዝሩ ነው የሚለን ወይም ደግሞ ግለጹ። ሶ የዚህኛው የፖዚቲቭ ሪዛልት ወይ ደግሞ የፖዚቲቭ ሊዲንግ ኮኤፊሺየንት ያለን የኦድ ፖሊኖሚያል ያሳየው ቢሄቪየር ምንድን ነው? ፍሮም ቦተም ሌፍት ቱ ቶፕ ራይት የሚለን ግራፍ ነው። ወይም ደግሞ the graph lies in quadrant 1 and quadrant 3 ላይ 1 2 3 4 እያለ ስለሚሄድ ከ1 እስከ 3 ላይ ያደርጋል ማለት ነው። ወይ ደግሞ ያርፋል። ይሄኛው ደግሞ from the top left በግራ በኩል ማለት ቶፕ ነው። በዚህ በኩልስ ቦተም ራይት፣ በቀኝ በኩል ደግሞ ወደ ቦተም ይወርዳል። the graph lies in quadrant 2 and 4። ስለዚህ እዚህ ጋር ሌላ ደግሞ ምን ማለት እንችላለን? this part በፖዚቲቭ ያለው ፓርት ደግሞ ራይት አፕ ነው። በዚህ ጋር በቀኝ በኩል ያለው አፕ ነው፣ በግራ በኩል ያለው ደግሞ ዳውን ነው። እዚህ ጋር ደግሞ በግራ በኩል ያለው አፕ ነው፣ በቀኝ በኩል ያለው ደግሞ ዳውን ነው። የዚህ ግልባጭ ማለት ነው። ስለዚህ እንዲህ እያደረግን እነዚህን ቢሄቪየር መግለጽ የምንችል ይሆናል። በጣም አሪፍ። ስለዚህ ለኩዌሽን ነምበር 1
እንዲህ ባለ መልኩ እንጨርሳለን። ፎር ኩዌሽን ነምበር 2 ደግሞ ስንገባ ፎር the third degree polynomial this ቢኖረን እነዚህን ዘርዝሩላቸው። ኦኬ ኤ ላይ what is the maximum number of intersections which the graph of f makes with the x axis? the maximum number of intersections ይሄ ፈንክሽን የኤክስ አክሲስን ክሮስ ሊያደርግ የሚችለው ማክሲመም ምን ያህል ነው የሚለን። ስለዚህ እዚህ ጋር እንደምንመለከተው ዲግሪ 3 ነው። ስለዚህ ከዲግሪ ጋር የሚሄድ ይሆናል። ማክሲመም 3 ክሮስ ሊያደርጉ ይችላሉ። the maximum number of intersection is 3 as in same as the degree. what is the minimum number of intersection which the graph of f makes with the x axis? ልክ እንደቀደሙ ጥያቄ እንዳየ ነው። ልክ እነዚህ ሚኒመም አንዴ ክሮስ ሊያደርጉ ይችላል ማለት ነው። ኦኬ አንዴ ክሮስ ሊያደርጉ ይችላል። the minimum number of intersection will be 1. እሺ ወደ ሲንቀጥል what is the number of intersections which the graph of f makes with the y axis? ኦኬ የy axis ምን ያህል ነምበር ኦፍ ኢንተርሴክሽን ይኖረዋል ነው የሚለው y axisን ክሮስ የሚያደርግበት። ስለዚህ y ኢንተርሰፕት መፈለግ ነው። እሱ ደግሞ እዚህ ጋር እንደምታዩት ሁሉም የx ቫልዩ ያላቸው x 0 ስናደርግ ይሄም 0 0 0 ይመጣል። ምን ይቀራል? a ኖት። ስለዚህ አንድ ብቻ የሚኖረው ማለት ነው። so we have only one taking value of the constant term ብቻ። እሺ ዲ ላይ what maximum number of turning points does the graph of f have? ኦኬ maximum number of turning points። ስለዚህ እዚህ ጋር ዲግሪ ስንት ነው? 3። ስለዚህ እንደምናውቀው ደግሞ number of turning points ከዲግሪ በአንድ ያነሰ ነው። ሁለት አለ ማለት ነው። number of turning points ማለት n - 1 ነው whereas n is the degree so n ናቸው ደግሞ 3 ነው በዚህ ኬዝ x the power 3 so 3 - 1 2 ጨረስ። ኦኬ ኢሌ ደግሞ write the behavior of the graph when a3 is positive. ኦኬ a3 ማለት እዚህ ጋር እንደምንመለከተው the leading coefficient ነው a3። ስለዚህ a3 ፖዚቲቭ ሲሆን ምንድነው ያለው behavior far to the right and far to the left ምንድነው የሚሆኑት? ኦኬ እንግዲህ ቅድም አይነት ምሳሌ ጥያቄ ነው። so if a3 is positive the graph from bottom left to top right ይሄዳል። እንግዲህ ደግሞ በእነዚህ ኳድራንት ውስጥ ያርፋል ዋና 3 ውስጥ። እንደገና ደግሞ a3 ፖዚቲቭ ከሆነ far to the right ያለው ሳይድ ፖዚቲቭ ከሆነ የምናገኘው ግራፍ እንደዚህ አይነት ነው የሚሆነው። ስለዚህ far to the right ያለው ማለት ይሄ ማለት በቀኝ በኩል ምን ያደርጋል ማለት ነው? upward ወይ ደግሞ ፖዚቲቭ ነው የሚሆነው ማለት ነው። far to the left ያለው ፓርት ደግሞ downward ወይ ደግሞ ወርታች ነው የሚሆነው። ይሄንም ልጨምር ትችላላችሁ። ለኤፍ ደግሞ right behavior of the graph when a3 is negative. ኦኬ አሁን ደግሞ a3 ኔጌቲቭ ከሆነ ኦኬ if a3 is negative then the graph drawn from top left to bottom. top left ማለት በግራ በኩል top left means ቀደም አይተናል አይደል? top left ኔጌቲቭ ከሆነ የቀኙ ብቻ ተመልከቱ። የቀኙ ወርታች ይወርዳል። ይሄ ከወረደ ደግሞ on the same part ስለማይሄዱ ይሄኛው ደግሞ ተርን ያደርጋል ማለት ነው። ደግሞ somehow wiggle ያደርጋል። ሰው እንዲህ ተርን ያደርግና ወደ ይወጣል። የኛ ኬዝ አሁን ኔጌቲቭ ከሆነ ይሄን ፕሮፐርቲ መልሰን መጻፍ እንችላለን። እንዲሁም ደግሞ far to the left ያለው ሳይድ አፕ ነው። ቅድም እዚህ ጋር far to the left የነበረው ሳይድ ወርታችን ነው። እዚህ ጋር ደግሞ አፕ ይሆናል ወይ ደግሞ ፖዚቲቭ፣ እዚህ ጋር ኔጌቲቭ። እዚህ ጋር ደግሞ far to the right ያለው ፓርት ደግሞ ዳውን ይሆናል ወይ ደግሞ ኔጌቲቭ። ስለዚህ እነዚህም እንዲያርገን መመለስ የምንችል ነው ማለት ነው for f። ጂ ጋር ደግሞ what is the domain of f? ኦኬ የዚህ ዶሜን ምንድነው? ግልጽ ነው። ዶሜኑ ምንድነው? ሪል ነምበር። ምክንያቱም የትኛውም የኤክስ አክሲስ የሚያገኘው ይሆናል ማለት ነው። ግራፋችን እንዲህ ነው የሚሄደው፣ ወርታችን ወር ላይ ይቀጥላል። ስለዚህ የትኛውም የኤክስ አክሲስ የሆነ ፖይንት ላይ ያገኘዋል ማለት ነው። የዋይ አክሲስም እንደዚሁ የሆነ ፖይንት ላይ ከዋይ ቫልዩ ጋር የሚገናኝ ስለሚሆን አሁንም የሬንጅ ቫልዩ ብንጠየቅ እዚህ ጋር አልተጠየቅንም፣ ግን ብንጠየቅ የሬንጅ ቫልዩ ሪል ነምበር ብለን መመለስ የምንችል ይሆናል ማለት ነው። ሶ ኤክሰርሳይዝ 2.1 እንዲያርገን በቀላሉ መመለስ የምንችል ይሆናል ማለት ነው። በጣም አሪፍ። ኦኬ ኤክሰርሳይዝ 2.22 መጽሐፋችን ላይ ያለ ገጽ 111 ላይ ይህንንም በተከታይ ቪዲዮ አይተን እንመለስ። ኦኬ ኤክሰርሳይዝ 2.22 መጽሐፋችን ላይ ፔጅ 111 ላይ እነዚህን ጥያቄዎች ይዟል። ስለዚህ ኩዌስችን ነምበር 1 ምንድን ነው የሚለን? for the polynomial functions given from a to d ከዚህ እስከዚህ ያሉት state the following properties of the graph of the functions without drawing their graphs. ኦኬ ግራፉን ሳትስሉ እነዚህን ፕሮፐርቲዎች ከላዩ ላይ ተናገሩ ወይ ደግሞ ስቴት አድርጉ ነው የሚለን። እሺ አንደኛ the behavior of the graph as x takes value far to the right. okay the behavior of the graph again as x takes value far to the left. 3 the number of intersections with the x axis.
እሺ ከኤን ጀምር። ሶ እዚህ ጋር ኤ ኤፍ ኦፍ ኤክስ እኩል ይሆናል ኤክስ ስኩዌር ማይነስ 2 ኤክስ ማይነስ 1። እሺ ኤክስ ስኩዌር ማይነስ 2 ኤክስ ማይነስ 1። ስለዚህ እዚህ ጋር እንደምናየው ምንድን ነው ሁለት ቁጥር ኢቭን ፖሊኖሚያል ነው ዲግሪ ኢቭን ስለሆነ ደን የዚህ ደግሞ ሊዲንግ ኮፊሽንታችን 1 ነው። ስለዚህ ፖዚቲቭ ሊዲንግ ኮፊሽንት ነው ያለው። ስለዚህ ኢቭን ከሆነ እንደዛ ደግሞ ፖዚቲቭ ሊዲንግ ኮፊሽንት ከሆነ ግራፋችን እንዲሁ ዝም ብለን እንደምናውቀው እንዲህ ወር ላይ ነው የሚዞረው አፕዋርድ ዩ ነው የሚሆነው። ያው ግራፉን ስለማነስለኛ እንደዚሁ እንመልከት። ስለዚህ ከዚህ ላይ ብቻ እንደዚህ አይተህ ምንድን ያደርግነው as x takes value to the right የመጀመሪያ ላይ የሚለው ምን ነበር? the behavior of the graph as x takes value far to the right። ስለዚህ far to the right ማለት ይሄኛው ስለዚህኛው የምናወራው ማለት ስለ ቀኙ ፓርት። so as x takes value to the right the graph goes upward የቀኝ ሳይዱ ይጨምራል ጥያቄ የለውም and again increases up for to the right አሁንም ይጨምራል ወደ ላይ increase up ያደርጋል። therefore f of x will become more and more and more positive ወደ ፖዚቲቭ ይጨምር ይመጣል። ነገር ግን ለዋን ጨርሳን ቱ ላይ ደግሞ the behavior of the graph as x takes value to the left። ስለዚህ አሁን ደግሞ ስለዚህኛው ፓርት የምናወራው ስለ ግራው ሳይድ። ስለዚህ አሁንም የኤክስ ቫልዩ በጨመረ ቁጥር ይሄኛው ሳይድም ወር ላይ ይረዘመ ይጨምር ይመጣል። therefore as x takes values far to the left the graph goes upward increases up far to the left f of x will become more positive and positive አሁን አንድ አይነት ፕሮፐርቲ ያላቸው ምክንያቱም ሁለቱም እዚህ ጋር እንደምታዩት ወር ላይ ይጨምራሉ። እሺ ሶስተኛው ደግሞ the number of intersections with the x axis የኤክስ አክሲስን ስንት ክሮስ ያደርጉታል ከዚህ ጋር ማየት እንችላለን። ስለዚህ ጋር እንደምንመለከተው ኳድራቲክ ኢኩዌሽን ነው። ስለዚህ we can use discriminant ይሄን 11ኛ ክፍል የምትማሩት ነገር ግን ይጠቅመናል እዚህ ላይ ብንሰራው b ስኩዌር ማይነስ 4ac ከኳድራቲክ ኢኩዌሽን ላይ ያመጣናት ፎርሙላ ናት። ሌዛን 0 ከሆነች ምንም አይነት ኢንተርሴክሽን አይኖረንም ወይ ደግሞ ምንም አይነት ሶሉሽን የለንም። ግሬተር ዛን 0 ከሆነ ደግሞ ሁለት አለን። ኢኳል 0 ከሆነ ደግሞ አንድ አለን። ስለዚህ ይሄን ቼክ እናደርጋለን። የኛ ኢኩዌሽናችን ማን ነው? x ስኩዌር ማይነስ 2x ማይነስ 1 ሶስት እናምጣ። a 1 ነው፣ b ማይነስ 2 ነው፣ c ማይነስ 1 ነው። እንተካ b ስኩዌር ማይነስ 2 ስኩዌር 4 ማይነስ 4ac ac ማን ነው? 1 ታይምስ ማይነስ 1 ማይነስ ስለዚህ ማይነስ ሲባዛ 4 ማይነስ 4 4 ማይነስ 4 ማለት 4 ፕላስ 4 8 ከ0 በታች ነው ከ0 በላይ ነው ወይስ ከ0 እኩል ነው? ከ0 በላይ ነው which is positive so ሁለት ሶሉሽን የሚኖረን ይሆናል ማለት ነው። therefore the number of intersection የሚለን ስንት ነው ያለን? 2 እንደርገን ለኤ እንጨርሳለን። ወደ ቢ ደግሞ እንቀጥል። so ቢ ጥያቄያችን የሚለን ምንድነው? f of x 2x ስኩዌር ማይነስ x to the power of 4 ይሄ ማለት ነው 2x ስኩዌር ማይነስ x to the power of 4 እሺ ስለዚህ ይሄ ማለት በዲሴንዲንግ ኦርደር ስናስቀምጥ ማይነስ x to the power of 4 ፕላስ 2x ስኩዌር ነው። እንደምናየው 4 ኢቭን ነው ማይነስ ነው ኔጌቲቭ ሊዲንግ ኮኤፊሺየንት አለን። ስለዚህ ግራፋችን የሚሆን እንደዚህ ዝም ብለን ስናስበው ወርታች የተዘቀዘቀ እንዲህ አይነት ግራፍ ነው የምናገኘው ማለት ነው። ሁለቱም ሳይዶች እንደዚህ ዳይሬክሽን የሚሄድ ነገር ግን ወርታች የተገለበጠ because of negative leading coefficient። ስለዚህ አሁንም ምንድነው the behavior of far to the right። ስለዚህ የቀኝ ሳይዱ ማለት ይሄኛው ሳይዱ የምንመለከተው ማለት ነው ምን ያደርጋል ማለት ነው ወርታች የቀኝ ሳይዱ ይጨምራል x በጨመረ ቁጥር so the graph goes downward again f of x will become more and more negative x በጨመረ ቁጥር በዚህ በኩል far to the right ያለው ሳይድ ወርታች ይጨምራል። እሺ ለሁለተኛው ደግሞ the behavior of the graph as x takes value far አሁን ደግሞ far to the left ያለው ደግሞ አሁንም ይሄኛውም ደግሞ the same አይነት አካሄድ ነው የሚከተለው እዚህ so the graph goes downward and f of x will become more negative የy ቫልዩአችን ኔጌቲቭ እየሆነ ይመጣል ማለት ነው። እሺ ሲ ላይ ደግሞ ታስክ 3 ላይ ደግሞ the number of intersections with the x axis ኦኬ እዚህ ጋር አዲስ መንገድ እንከተል። እዚህ ጋር ኮንሰፕቱን እናስቀምጠው መጀመሪያ so ምንድነው የሚለን ስለ መልቲፕሊሲቲ ከዚህ ቀደም አይተናል። አንድ ፋክተር ምን ያህል ጊዜ እንደሚደጋገም የሚያሳየን ቫልዩ ነው። so ለምሳሌ የሚኖረን ድግግሞሽ ኢቭን ከሆነ ፋክተራችን the power of 2 the power of 4 the power of 6 ከሆነ ኢቭን ከሆነ ወይ ደግሞ ኢቭን መልቲፕሊሲቲ ከሆነ at c ማለት የኛ 0 of f of x ማለት ነው። then ግራፋችን ለምሳሌ
ሲያችሁ 2 ነው ብንል ግራፉ ያንን ቁጥር ተች አድርጎት ተርን ያደርጋል ማለት ነው እዛ ፖይንት ላይ የኛ መልቲፕሊሲቲ ኢቭን ከሆነ ኦድ ከሆነ ግን ምን ያደርጋል ማለት ነው ክሮስ ያደርጋል ኤክስ አክሲሱን ክሮስ ያደርጋል ማለት ነው ይሄን ከያዘን አሁን ለምሳሌ እዚህ ጋር እንምጣና 2x² - x ^ 4 ነው ያለን ስለዚህ ይሄ ማለት የጋራ ለምሳሌ እዚህ ጋር x² ብንወስድ then 2 - x² ይቀርናል ስለዚህ ይሄ ማለት x² 2 ናት 2 ምንድን ናት ኢቭን መልቲፕሊሲቲ ኦፍ 2 እዚህ ጋር ወደ ግሪን የተደገመችው ስለዚህ x²። ስለዚህ ኢቭን ከሆነ ምንድነው የሚያደርገው ክሮስ ያደርገው ስለዚህ ኢንተርሴክት ያደርግም ማለት ነው ስለዚህ እኛ ይሄን አንመለከተንም እኛ የምንፈልገው እዚህ ጋር the number of intersection የኤክስ አክሲሱን ኢንተርሴክት የሚያደርግልን with the x axis ስለሚለን ማለት ነው እኛ የምንፈልገው እሱ ነው ስለዚህ ይሄን እኛ እንፈልግ እዚህ ጋር ደግሞ ስንመጣ 2 - x² ነው ይቀርን the power of 1 ነው 1 ምንድነው ኦድ መልቲፕሊሲቲ ከሆነ ምን ያደርጋል ግራፉን ክሮስ ያደርጋል እዚህ ጋር እንደምታዩት ሶ ይሄ ኦድ መልቲፕሊሲቲ ስለሆነ ክሮስ ያደርጋል ማለት ነው ስለዚህ 2 - x² = 0 then ከዚህ ላይ ደግሞ ስንፈልግለት x² ይሄ ሲሻገር -2 ማይነስ ካንሰል x² = 2 then xን ስንፈልግ ፕላስ ኦር ማይነስ አንደር ራዲካል 2 አንደር ራዲካል እዚህ ጋር ኢቭን ስለሆነ ፕላስ ኦር ማይነስ ሁለት ቫልዩዎች ይኖርሳል ማለት ነው አንድ ፕላስ አንድ ማይነስ ስለዚህ ሁለት ቫልዩዎች የምናገኝ ይሆናል ሁለት ቦታ ላይ ኢንተርሴክት ያደርጋል ማለት ነው እንደዚህ ማይነስ ስለሆነ ዳውንዋርድ ስለሆነ የኤክስ አክሲስን ሁለት ቦታ ላይ ክሮስ ያደርጋል አንድ አንደር ራዲካል 2 which is negative አንዱ ፖዚቲቭ ላይ ማለት ነው ስለዚህ we have how many intersections ሁለት ኢንተርሴክሽን የሚኖረን ይሆናል ማለት ስለዚህ ለቢም ፖዚሽን እንዲያርገን የምንጨርስ ይሆናል እሺ ወደ ሲ ደግሞ እንቀጥል ሲ ላይ f of x እንደዚህ ያለን እሺ x the power 3 and minus ኦኬ ለዚህም ደግሞ ስንሰራ ዲግሪው ኦድ ሊዲንግ ኮኤፊሺየንታችን ማይነስ ኔጌቲቭ ማለት ነው ስለዚህ እንዴት ነው የሚሆነው ማለት ነው ለምሳሌ ግራፋችን እንደዚህ ቢሆን ይሄ ኔጌቲቭ ከሆነ የሚኖረን አማራጭ አንድ እንደዚህ ነው ሌላ ደግሞ እንደዚህ ነው ስለዚህ የትኛው ነው የሚሆነው ማለት ነው ኔጌቲቭ ከሆነ የቀኙ ሳይድ ወርታች የወረደው ፓርት this one ማለት ነው so far to the right ማለት to the right የቀኙ ሳይድ ይሄኛው እንዴ far to the right ያለው ፓርት ወደ ምን እየሄደ የሚወጣው ማለት ላርጅ ኔጌቲቭ ደግሞ ዳውን የሚወርደው ማለት ወርታች ይወርዳል እዚህ ወርታች ይወርድ ይመጣል how about far to the left ደግሞ የግራው ሳይዳችን ደግሞ ወደ ላይ ይመጣል ማለት ከዚህ ለብቻ ነው ይሄ የምናነበው እንግዲህ ስለዚህ far to the left will be large positive or up ወይም ደግሞ ወደ ላይ ጨምር ስለሚሄድ እሺ ሶስተኛ ላይ ደግሞ the number of intersections እንሰራለት for this one we can use rational root test so ፒያችን -2 ስለዚህ plus or minus 2 እና 1 ይኖረናል ይሄ ደግሞ -1 plus or minus 1 ይኖረናል so ይሄ ተካፍሉ plus or minus 1 into ይቀርናል ለዚህ ቢካፈል 1 ምንም ነው ስለማይኖረው ስለዚህ ሌት x1 ብለን ብንወስድ በቅድም መንገድ ከሰራን በኋላ ይሄን እናገኛለን -x² - x + 2 then f(x) ማለት x1 ነው እዚህ ጋር ስለዚህ x - 1 is our factor so x - 1 ሲባዛ this term ይሄ ተርም ማለት ነው ይሄ ማለት ደግሞ እዚህ ጋር x - 1 ከዚህ ውስጥ ማይነስን ብናስወጣ እዚህ ጋር ትመጣለች then x - 1 አለን ይሄ ማይነስ ስለወጣ እዚህ ጋር ፕላስ ይሄ ማይነስ ስለወጣ ፕላስ ይሄ ፕላስ ስለሆነ ማይነስ በሆል ማይነስ ስለወጣ ማለት ነው ዘን ይሄ ማለት ሲደመሩ 1 ሲባዙ ደግሞ -2 ሲደመሩ 1 ሲባዙ ደግሞ -2 2 እና -1 ስንደመራቸው 2 - 1 1 ስናባዛቸው -2 ስለዚህ እንዲና እንዲመጣሉ ማለት ነው እዚህ ጋር ምን አለን -x - 1 ሶ ይሄ ማለት እዚህ ጋር x - 1 አለን እዚህ ጋር x - 1 ስናባዛቸው -x - 1 ስኩዌር ምን ቀረን x + 2 እዚህ ጋር ምንድነው የዚህኛው መልቲፕሊሲቲ ሁለተኛ የተደጋገሙ ኢቭን ከሆነ ምን ያደርጋል ተች ኤንድ ሪተርንስ ብለናል አገን እዚህ ጋር ደግሞ x + 2 ከሆነ ደግሞ ዲግሪ 1 ነው ስለዚህ ምን ያደርጋል ክሮስ ያደርጋል ማለት ስለዚህ ምን ያህል ኢንተርሴክሽን አለን
how many number የሚለን አንድ አለ ማለት ነው። አንድ ኤክስ ኢንተርሴክሽን የምናገኝ ይሆናል ፎር ሲ ለሲ። በጣም አሪፍ። ወደ ዲ ደግሞ እንቀጥል። ሶ ዲ ደግሞ የሚለን እዚህ ጋር ምንድነው? ኤፍ ኦፍ ኤክስ ኦኬ ዲስ ዋን እሺ። ስለዚህ እዚህ ጋር -2 y minus x the power of 3 and x plus 1 square ነው ያለን። then ከዚህ ላይ እዚህ ጋር look minus x the power of 3 x square በዚህ ነው። ስለዚህ ሲባዙ በኋላም 3 ለ2 5። ስለዚህ ከፍተኛ ዲግሪ የምናገኘው 5 ነው። ፖዚቲቭ ነው ኔጌቲቭ እንደምታዩት ማይነስ አለ ለዚህኛው፣ እዚህ ጋር ደግሞ ማይነስ አለ። ሶ -2 ሲባዛ በዚህኛው ማይነስ ፖዚቲቭ ይመጣል ማለት ነው። ሶ ፖዚቲቭ ሊዲንግ ኮኤፊሺየንት የምናገኝ ይሆናል። ይሄ ሙሉ ማባዛት አይጠበቅብንም፣ እዚህ ጋር መጨረስ እንችላለን። ሶ ፋር ቱ ዘ ራይት ነበር ፈልጉ የሚለን። ስለዚህ ፎር ዘ ፋር ቱ ዘ ራይት as it is ፖዚቲቭ ኦር ነው። ስለዚህ ደግሞ እንደገና ደግሞ ፖዚቲቭ ነው። ስለዚህ ፖዚቲቭ ከሆነ የቀኙ ሳይድ አፕዋርድ ነው፣ ይሄው ደግሞ እዚህ ጋር ዳውንዋርድ ነው። ዘመሃል ላይ ዊግል ያደርጋል ደን እንዲህ ይሆናል ማለት ነው። ሶ the far to the right side በቀኝ በኩል ያለው አፕዋርድ ወይ ደግሞ ላርጅ ፖዚቲቭ ደግሞ አፕዋርድ ሄዳል ማለት ነው። how about the far to the left? far to the left የሆነው ሳይድ ደግሞ በግራ በኩል ያለው ደግሞ ወርታች ይወርዳል፣ ላርጅ ኔጌቲቭ ይኖረዋል ማለት ነው። ይጨምር ስለሚመጣ ኦር ደግሞ ዳውንዋርድ ማለት እንችላለን። ሌላው ኢንተርሴክሽን ፈልጉ ነው። ስለዚህ ኢንተርሴክሽን ከዚህ ላይ እንፈልጋለን። ራሱ እዚህ ጋር ተበትኗል። ስለዚህ ይሄ 3 ነው፣ 3 ኦር ነው ክሮስ ያደርጋል። እዚህ ጋር at 1 minus x ነው። ስለዚህ at x 1 ላይ ክሮስ ያደርጋል። እዚህ ጋር ደግሞ 2 ነው። ስለዚህ 2 ከሆነ ኢቭን ነው ተቻርጎ ሪተርን ያደርጋል ማለት ነው። ስለዚህ አንድ ኤክስ ኢንተርሴክሽን ቫልዩ የምናገኝ ይሆናል። ሶ ዲንም እንዲያርገን እንጨርሳለን። እሺ እዚህ ጋር ደግሞ ስንመጣ ወደ question 2 graph of some polynomial functions are given below. In each case identify the sign of the leading coefficient of the function and state whether the degree is even or odd. okay so እዚህ ጋር እንደምትመለከቱት ሁለቱም ወደ ሴም ዳይሬክሽን ያሉት which is ወደ ላይ። ስለዚህ ወደ ላይ ከሆኑ ምንድናቸው ማለት ነው? ኢቭን ናቸው። ዲግሪያቸው ኢቭን ነው። ሊዲንግ ኮኤፊሺየንታቸው ደግሞ ምንድነው? ፖዚቲቭ፣ ምክንያቱም ወደ ላይ ስለሆኑ። እዚህ ጋር ደግሞ የዚህኛው ተቃራኒ ነው፣ ቢ ላይ ሁለቱም ወደ ሴም ዳይሬክሽን ናቸው ያሉ። ስለዚህ they are even። ስለዚህ they are even ነገር ግን ወርታች ናቸው። ወርታች ከሆኑ ደግሞ they are negative። ኦኬ ኔጌቲቭ ናቸው ማለት ነው። ሲ ጋር ስንመጣ ደግሞ ሲ ላይ አሁን የቀኙ ሳይድ አፕዋርድ ነው፣ ይሄው ደግሞ ዳውንዋርድ ነው። ስለዚህ የቀኙ ሳይድ የምንከተለው ስለዚህ የቀኙ ሳይድ አፕዋርድ ስለሆነ ይሄ ዲግሪው ኦር ነው፣ ነገር ግን ፖዚቲቭ ነው። ዲግሪው ኦር ነው፣ ነገር ግን ሊዲንግ ኮኤፊሺየንታችን ፖዚቲቭ ነው። እዚህ ጋር ደግሞ ስንመጣ የቀኙ ሳይድ አሁን ወርታች ወርዷል። ስለዚህ ወርታች የሚያሳየው ምንድነው? ኔጌቲቭ ሊዲንግ ኮኤፊሺየንት መኖሩ ነው፣ ኦድ ሆኖ ማለት ነው። ሶ ዲግሪያችን ኦድ ነው፣ ነገር ግን ሊዲንግ ኮኤፊሺየንታችን ኔጌቲቭ ነው። ስለዚህ ይሄን ፕሮፐርቲ ከዚህ ላይ የምንወስድ ይሆናል ማለት ነው። እነዚህ ነበር ፈልጉ የተባለው ዲግሪና ኦድ ነው ኢቭን የሚለውን። ስለዚህ እዚህ ጋር ፈልጉ የሚለን the leading coefficient ሳይኑን እና state whether the degree is even or odd ነበር የሚለን። ሶ እንዲህ ባለ መልኩ የምንጨርስ ይሆናል ማለት ነው በቀላሉ። ኦኬ በጣም ጥሩ። ሶ ይህንን ቪዲዮ እዚህ ላይ ያበቃሉ። በቀጣይ ቪዲዮ ደግሞ የምንመለከተው ቶፒክ ሴክሽን 2.6 applications of polynomial functions የሚሆን ይሆናል። መልካም